እንኳን ለአዲሱ ዓመት አደረሳችሁ አደረሰን። በዓሉ የሰላም የፍቅር የጤና ይሁንላችሁ። እንግዲህ አዲስ ዓመት ነው። በአዲስ ዓመት ደግሞ በየዓመቱ ሳንታክት አዳዲስ እቅዶች እናወጣለን። የዛሬው ምርቃቴ ምንድነው? በ2017 ያቀዳችሁት ይሳካላችሁ። አሜን በሉ በደንብ። ይሳካላችሁ። እንግዲህ ዛሬ በዓል ነው። በበዓል ደግሞ እንደዚህ አምሮብን በደንብ ፕሮግራሙን አዘጋጅተን ጥሩ ዝግጅቶችን ይዘን በቤታችን ለእናንተ ልናስተላልፍ ነበር። ነገር ግን ንግስቲ ታወርስ እኛ ጋር ኑ፣ እኛ ጋር መታችሁ ብታሳልፉ ደስ ይለናል ብለውን እነሱ ጋር መተናል። እንደገናም ደግሞ ልብስህስ በደንብ አምሮብ መሄድ አለብ ብላ ሰርክ ፋሽን ልክ እንደዚህ አሳምራ ቆንጆ ልብስ ሰርታልኛለች። እሷን ለምትፈልጉ ባማ ሲቲ ሞል ሁለተኛ ፎቅ ቢሮ ቁጥር 209 ትገኛለች። ቆንጆ ቆንጆ ልብሶችን እንደገና ከቆንጆ ጊዜ ጋር ታደርስላችኋለች። ደውሉላት። እንግዲህ ዛሬ በጣም አሪፍ ዝግጅቶችን ይዤላችሁ ነው የመጣሁት። እንግዶች አሉኝ። አንድ ሰብሰብ አድርጌ እንግዶች አሉኝ። አንድ በጣም የምንወዳት ተዋናይት ዛሬ ከኔ ጋር አሪፍ ቆይታ ታደርጋለች። እንደገና ደግሞ ቀማሽም አለኝ። በጣም አሪፍ ዝግጅት ነው። እንደገና ምግብ ብዙ ነገር አለ። እኔ ያው ስደክምበት የነበረ ሳምንቱ ሙሉ ሳልተኛ ያሳለፍኩበት ስጠምቅ ቁጭ ብዬ ስጠምቅ ይህንን ስጠምቅ ነበረ። ይሄኛው መብረቅ ይባላል። መብረቅ ነው የሚባለው። የብሬ ነው መብረቅ ነው የሚባለው። ይሄኛው ነጎድጓድ። ይሄ ውሸቴ ነው ነገሩ። ይሄ ጠጅ ነው ጠጅ ነው። ሁለቱም ዋናው ዓላማቸው አንድ ነው። ይሄኛው ትንሽ ጣዕም አለው። ሌላ ሶስተኛ አለ። ሶስተኛው ደግሞ በወለላ ማር የተሰራ ነው አለ። ይሄ በወለላ ነው። ዋናው ታርጌቱ መጠጣቱ አይደለም። ይሄ ካልቸራል የሆነውን ድባቡን እዚህ እንሰራዋለን። እንደገና ደግሞ ምግቦችም አሉ። ከእንግዳዋ ጋር ቆንጆ ጊዜ፣ ከቀማሻችን ጋር አሪፍ ቆይታ ነው የምናሳልፈው። የትም እንዳትሄዱ አብራችሁን ቆዩ። ይመቻችሁ። መልካም በዓል። እንኳን ለአዲስ ዓመት አደረሳችሁ። ዛሬ ደግሞ በጣም የምንወዳት የምናከብራት ሊዲያ ጥበቡ እዚህ አብራኛለች። እንዴት ነሽ ሊዱ? እንኳን አብሮ አደረሰን። በዓል እንዴት ነው? በዓል በጣም አሪፍ ነው። ያው እኔ በስራ ነው ያለሁት። በጣም አሪፍ ነው። ደስ ይላል። ቆይ ከዛ በፊት ይሄ መብረቅ ይባላል። እውነት ሲሰጡኝ ይሄ መብረቅ ብለህ በልልን። ይሄ ሙሉ ጠላ ነው። ይሄኛው ደግሞ ወለላ ይባላል። ወለላና ጠላ ነው። ማር አለ። ይሄ ጠጅ ነው። ወለላው ሲከፈት ሊፈነዳ ይችላል። እንዴ ፈንጂ ምንም የፈነዳ ነገር የለውም። ምንም የፈነዳ ነገር የለውም። ጸጥ ብሎ ነው የተከፈተው። ይሄኛው ማር ያለው ነው። ብዙ የሚከብድ አይነት አይደለም። አምባሻ ይሄ ራሷ ይዛ የመጣችው ነው። ማስተናገድ በጣም ነው የሚያምረው ሲታይ ራሱ። እሺ ሀሳቤ ለመስጠት አሪፍ ነው በእውነት። እኔ አዲስ የመጣሽበት አለ የሊዲያ ዶሮ። ከሱ በፊት ግን አንድ ነገር ልጠይቅሽ። ትናንትና ማታ የሰራሻቸውን ፊልሞች ስክሮል እያደረኩ አየሁ። በጣም ብዙ ፊልም አለሽ። ቢያንስ 30 አይሆንም? 30 በጣም ገረመኝ። ከዛ በጣም የታወቅሽባቸው ፊልሞች አሉ። ለምሳሌ እንደ ጓንታናሞ እኔ በፊት ትዝ ይሉኛል። ከዛስ በኋላ አሁን ላይስ ፊልም ላይ እየሰራሽበት ነው ወይስ ደግሞ እንዴት ነው ያለሽው? አዎ አሁን ላስት ይር ሰርቻለሁ አንድ ፊልም። ኦኬ። ቤቴ ሚስቴ የሚል ቤቴ ሚስቴ። አዎ ኢቤስ ላይ ያወራሽበት ማለት ነው። አዎ እሱ የመጨረሻ ነው። አሁን ጄ ላይ ሁለት ስክሪፕት አለ፣ ቆንጆ ስክሪፕት። ኦኬ። ያው ይሄና
አዲሱን አመት እንሰራውና በሚቀጥለው አመት ይወጣል ማለት ነው። በጣም አሪፍ። ታዲያ እንዴት ነው ወደ ዚኛው ወደ ዶሮ ሙያ የመጣሽው? ሊዲያ ዶሮ ሚለውን ሳይው ሙያ ኖሮኛል ሚለውን በአደባባይ እንዴት ጀመርሽ? ይኛው እኔ በአቃጣሚ ነው። ዶሮ ወዳለሁ መብላት ማለት ነው። አንድ አይነት ነው። እኔም በጣም ነው የምወደው በእውነት። እኔም በጣም ነው የምወደው እና ዝም ብዬ ሰራሁኝ የሆነ ቀን። ያው ቤት ስትሆን በእኛ ዘመን ያው ቤት ውስጥ ይሰራ ታያለህ፣ ትሞካክራለህ ምናምን። ግን የመጀመሪያ ጊዜ የሆነ ቀን ሰራሁኝ። በጣም ኤክሳይትድ ሆኖ ጓደኞች ምናምን ወደውት ማለት ነው። ከዛ እንደዚህ በቃ እሰራለሁ ስሪለን ምናምን ምናምን እያሉኝ እሰራላቸዋለሁ ምናምን። የሆነ ጊዜ ሊሸን ማርያም ሄድኩኝና በጣም ደስ አለኝ። ሄጄ አላውቅም ነበር። ስመጣ የዛው የሄዱትን ጓደኞችን በሙሉ ቤት ጋበዝኳቸው ማለት ነው። አብሮ የሄዱትን እና ዶሮ እና ክትፎ ነው። ኦኬ። ከዛ በቃ እንታርገሽ ምናምና አና ምንም አሉ እና ወዲያው አለቀ ምግቡ ማለት ነው። ሰው መቶ ሳያልቅ ከዛ ለካ ባለሙያ ነኝ ምናምን እያሰብኩኝ። ከዛ ብዙ ሰው በቃ ለምን ወደ ቢዝነስ አቀየሪው ምናምን አሁን ወደ ውጭም ሲሄዱ ይላሉኛል ምናምን። እዛ ለምን ወደ ቢዝነስ አቀየሪው አሉኝ። እኔም የማሰብኩበት ነው ጀመርኩት። በጣም አሪፍ ምላሽ ነው ያለው ሰው ጋር አሪፍ ነው በጣም። ዛሬ እኛም ቀምሰዋለን ብለን ገዛ ኦፊሻል ወደ ስራ የመጣሽው በቅርብ ነው? ለፋሲካ ነው። ለአሁኑ ፋሲካ ማለት ነው። ከዛ ስሙን ሊዲያ ያልሽው ለምንድን ነው? የራሴን ሙከራ ስለመጣ ብለሽ ነው? የራሴ ሬሲፒ ነው ያለኝ፣ የራሴ አሰራር ነው ያለኝ። ከበርበሬ ጀምሮ ከቅመማ ቅመም፣ ቅቤ፣ ኤቭሪቲንግ ራሴ ነው የሚሰራው። የራሴ ሬሲፒ ነው። በስሬ ሰራተኞች ቢኖሩም ያው እኔ ነኝ ዋናዋ። ቅመሟን የማትነገረው ፓርት አለች፣ የኮካኮላ አይነት ቀመሯ አለች። እና በቃ የራሴ ስለሆነ ነው ሊድ ያልኩት። ኦኬ። ግን ምን ያህል አድካሚ ነው? አሁን እስኪ ከበዓል ነው እኛም ጋር ስትመጪ ድካሞች እንደነበሩ ምናምን አስባለሁ። እና እንዴት ነው ድካሙ? በጣም ነው የሚያደክመው። አንድ ዶሮ ሚኒመም 10 ሰዓት ይፈጃል። በጣም ረጅም ሰዓት ነው የሚቆራለው። እና አሁን አንዳንድ ሰው ውድ ነው ምናምን ሲለኝ ይገርመኛል። ግን ምንድነው አንድ ዶሮ ስትሰራ ሚኒመም 10 ሰዓት ይፈጃል። በጣም በትንሹ ነው የምልክ። እና የምታወጣው ድካም በጣም ብዙ ነው ሌላውን ትታ ማለት ነው። ያው እኔ ደግሞ የምጠቀማቸው ግብዓቶች በጣም ጥራታቸውን የጠበቁ ደረጃ ያላቸው ነገሮች ነው የምጠቀመው። ያው ቅመሱትና አሁን በየሱቅ ዳይሬክተሪ አንቺ ጋር ነው ፓክ ተደርጎ ሳይሆን የሚሸጠው፣ አንቺ ጋር ደውለው ነው የሚያዙት? አዎ፣ እኔ ጋር ደውለው ያዛሉ። ከሁለት ቀን በፊት ያዙኛል። ከዛ በኋላ ዴሊቨር አደርጋለሁ ማለት ነው። በአሁኑ ዓመት ደግሞ በሱፐር ማርኬቶች ለማከፋፈል ይሄ ቀዝቅዞ ተቀምጦ እንደሚሸጠው ማለት ነው። ታሽጎ ማለት ነው። ታሽጎ ይቀዘቅዝና ዲፕ ፍሪዘር ውስጥ ይገባና ከዛ በየሱፐር ማርኬቱ ሄደ መግዛት ይችላል ማለት ነው ሊዲያ ዶሮ። ስለዚህ ሚስቶች ሊያርፉ ነው ማለት ነው። እንዴ ምንም አያሳስባች። ለብዙ ሚስቶች አሪፍ ነው። አሁን ሙያውን እኔ ከዚህ በፊት ጊዜ ሙያ የላት ችግር ነበር ባልባል ገባ። ያኔ ባቅ ኖሮ አሁን እንደዚህ ባትነግረኝም ነበር። ተለያየ ደግሞ በሙያው ምክንያት ነው ካለፈ በኋላ ነው የደረስኩት። ነው ናት። ምን ያህል ጊዜ ሆነች ትወና ሙያ ውስጥ? 10 ዓመት ምናምን። 10 ዓመት ይበልጣል። የመጀመሪያ ስራሽ ምን ነበር? ስስት። ስስት እዛ ላይ በጣም ትልቅ ብር የተከፈለሻል? በጣም እንትን ይላል ጓደኞች ነው ብሩ እስካሁን ይሄን ዶሮ ቤት ራሱ ይከፈል በዛ ብር ነው። የዛን ጊዜ እንዴት ነበረ ሲከፈልሽ? መጀመሪያ 2500 ከዛ 2500 ሁለት ጊዜ 2500 በአጠቃላይ 5000 ብር ነው የተከፈለ። በአንዱ ፊልም ነው ነው ወይስ የመጀመሪያ ፊልም? በአንዱ ፊልም ነው። በስ አረ ለምንድን ነው ቦታ የከፈልሽ 2500? መጀመሪያ ቅድመ ክፍያ ነው። 2500 ከፈለ። የመጀመሪያ ቀረጻ የሄድኩ ቀን 2500 ተከፈለኝ። እዛ ያው ሁለት ቀን ነው የእኔ ቀረጻ። ሁለት ቀን ግን ይሄ እንትን ይቆይ ነበረ። ለምሳሌ ዛሬ ተቀርጄ ከወር ከምናምን በኋላ ነው ሁለተኛውን ስቀረጽ ደግሞ 2500።
ግን ቲፕም ሰጥቶኛል ካምስ ሹሌላ አባ በጣም ታይቷል ስስት ኤግዛክት በጣም ታይቷል እና ለሁላችን ምክሩን ሰብስቦን በፖስታ ብር ተሸልመናል ምን አረክበት ከኔ 10 አመት ወዲት ልብስ ገዛ ለቀጣይ የትወና ስራ ምንም ብለሽ ቀስማሽ አምስት ሺህ ብር በጣም አሪፍ ነበር ግን እሱ ስራሽ የመጀመሪያ ያለው ወይስ ስንተኛ ስራሽ ነበር አንደኛ በስስት ነው ጀመርሽ ወራት ድለኛ አይደል በጣም በጣም አንኩ ስንት እኔ ልጅ ትወና በጣም ወድ ነበር የኮሜዲ ነገር ሰርሰራ ኮርስ ነበር እኔ አልኮርስኩም በ75% ብቻ ካፊውስ ኮሃላ ተቀምጪ ማኪያቶ ሲጠው እየጠጣው በቃ 75% የትራንስፖርት የትራንስፖርት 75% ተሰጠኝ ከዛ ላይት ይዝ ነበር ምናምን በቃ እንዴት እንደዚህ ቢየ ነው ያስባ የሆነ ቀን ነው ሲያይ ነው ነው ዳይሬክተር ለተይይ ለክማን ዲብራብ ያልገን በጣም አሪፍ ነው የመጀመሪያ ስራሽ ያውም 5000 ብር ከዛ ሁለተኛሽ ምን ቀጠለ 300000 ከነ ባባ ጋር ማለት ነው አዎ ሪድለኛ ነኝ ስጀምርም ተማሪ ነበርኩኝ ጓደኛዬ በጣም ትፈልግ ነበር አክተር መሆንና ለሷ ብዬ ሄጄ ነው እኔ ካስቴ ተደረኩት አያንዳንድ ሰው አንዳይሽ እቺ ምድር ግን አንዳንድ ምን ከራት አንቺ ልጅ ስላላግራ ለብራንች ያሰሪው ማለት 300000 ከዛ ባዶ ነበር ባዶ ነበር ማለት ባዶ ነበር ደሞ ለሽዋ ፍራ ያለበት እዛ ላይ እንደውም ዋና ታውና ነበርኩኝ ከዛ እንዴት ነበር እየወደድሽ እንዴ እስካሁን አርቀምሽው እንዴ ነው ቀምሻለሁ ሲርስ ታሳክረኝ ነው ሽውን ትላለህ አንተ ግን ዶሮ ማለት አይዋ ቆንጆ ነው ትንሽ ማስተያየት መስጠት ትችያለሽ ባይ ዘቢ የማን እንደሆነ ስለማልነገር ራሴን እየጠመኩት አይ አይጣፍጥም አራኒ ማለት ምንሽ ላይ ኮስት ይጣለው አንተ እንዳታሽ ምግበይ ላይ እኔ ኮንፊደንስ አለኝ ምንም እንዳደብ አረን እኔ ቀማሽ ስላለኝ ነው ባይዘው አሁን እየቀመስኩ ያለ ነው ምግብ ላይ ኤክስፐርት የሆነ እንግዳ ስላለኝ አብረን ከሱ ጋር ስለምንበላ ጠርታብኛል ቀማሽ ቀማሽ ጠርቼ በቀማሽ አስቀምልኝ ነው ማውር እሺ ወደፊት አብረን እየሰራስም አለም ሳሪ ውስጥሽ የነበረ በፊት በጣም የምታደንቂው አለ ማለት እኔ ባባ በጣም ነው የምወደው እሺ ከሱ ጋር አሁን ሁለተኛ ስራሽ ነው መስራት ትችላለሽ ዳግሜ ባለ መስራት ይቆጨኛል በጣም አንዴ ያን ነበር የሰራችሁ በጣም ማለት በጣም ነው ማደንቀው በጣም ወደው ታናይ ነው ባባ ያኔ መጀመሪያውን ድርስታ ይምን ተሰማሽ እንዴ በጣም ደስ አለኝ ግን ከዛ በኋላ ነው ሞር ይሄ እሱን ገና ስለነበረ ከዛ በኋላ በጣም ብዙ ፊልም ሰርቷል ባባና ያስገርመኛል በእያንዳንዱ ፊልም ላይ ማለት ነው። ሶሻል ሚዲያ ላይ ልጅ የለው ስላንቺ ለማወቅ ሰርች ሲደረግ ኢንስታግራም ላይ ቼክ አድርጌያለሁ ፌስቡክ ላይ ቼክ አድርጌያለሁ ፌስቡክ ቼክ ሳረግ 2015 ላይ ሰማያዊ ቀሚስ አድርገሽ የተነሳሻቸው ፎቶዎች አዎ የድሮ የድሮ ዩቲዩብ ላይ ሰርች አረ ዩቲዩብ ላይ ፊልሞቹ ነው የመጡት እንዴት ነሽ ግን ደህና ነሽ ሚዲያ ላይ እንዳለ ሰው ብዙ ጊዜ ሶሻል ሚዲያ ጋር ሳይገናኛል ያንቺ ምክንያት ምንድነው ነው ነበረሽ ወይስ አጥፍተሽ ነው አይ ኖሮኛ ያቀም ቲክቶክም ለማየት ነው ኢንስታግራምም ለማየት ሁሉንም ለማየት ነው የምጠቀመው ምክንያቴ ምንድነው ድሮ ውድ ነበር መሰለኝ ፎቶ መነሳት አሁን አልወድ የሶሻል ሚዲያ ሰው ምናምን አይደለም እኔ አሁን ፎቶ ተነሺ ወይም ሶሻል ሚዲያ እንትን አርጊ ከምትለኝ ታውኝ ብትለኝ ይሻለኛል እንጂ ምንም ውስጥ ፍላጎት የለም በቃ ፎቶ አልነሳም ስልኬን ብታየው የካልጂ ፎቶ እንጂ የኔ ፎቶ የለም እኔ ምንም ገመቱ መሰለሽ ትናንት አየዋየውና ሜቢ እናት ከሆነች በኋላ አትፍታው ይሆን ማይ አይደለም ያስ ከበፊት ማለት አ ምንም ሪዝን የለሽም በቃ ጀስት ፎቶ የሆኑ ነገሮች ምናምን በቃ አልድ ይሄ የማይችል ሰው ታቀል ይሄ ፎቶ የተነሳውኝ ይሄ አፕዴት ማረግ ምናምን እኔ አልችልም
ቆይ ተማሪ ያለሽ ምን አይነት ተማሪ ነበርሽ? ዝምተኛ ታማኝ ምን ግምት ሰራኝ ማለት ነው? ባለው ነገር ይገርምጥራስ በቃ አስቸጋሪ ልጅ ነበርሽ መጨረሻ ተታው ሁሉ ነገር ምናምን ብዬ ከዛ በኋላ ነው የሆነ ሰዓት ይሄ ምንድን ነው የሚባለው 17 18 ምናምን እብድ ነበርኩ እሺ ኢላቨን 12 ማለት ነው ኤጅ ላይ ያለሽ። ከዛ ይዛን የት ነበር የተወለድሽ? እዚሁ ነው ያደግሽው? እዚሁ ነኝ። አዲስ አበባ? አዎ። ያኔም እዚህ ነበርሽ? እሺ። ከዛ ይዛን ታይም ላይ ማስቸገር ጀመርሽ? ያን ታይም ማለት የትወና ሙያው ፍቅር ምናምን ነበርሽ ድሮ? አይ እኔ ጋዜጠኝን ሚኒ ሚዲያ ምናምን ሰራ ነበር ድሮ። ምን ነበር ኤፍኤም 97.1 ላይ እንቡጦቹ ፕሮግራም አቀርብ ነበር ልጆኝ። ሚኒ ሚዲያ እርሹ እሱን አይደለም ሚኒ ሚዲያ አይ ትምህርት ቤት ሚኒ ሚዲያ ስሰራ ይፍቱ ስራቶች ይትባላልሽ ጋዜጠኛ ናት እና አዘጋጇ አይታኝ ከዛ ካስት አደረገች። እሺ። እና ሬዲዮ ላይ እንብጦቹ የሚል ፕሮግራም ሰራ ነበረ። እንብጦቹን ይሰራሽ ነበረ በሬዲዮ? ምን ያህል ጊዜ እሱ ሄደ? አንድ ሶስት ዓመት አልሰራሁም ሰርቻለሁ። ከዛ 11 12 ምናምን እያለሁ ደግሞ ፍሪላንሰር ሆኜ ዝክረ ፍቅር ያትመት ፍታ እሺ ትንሽ ያው እኔ ስላልተወለድኩ ያበር ተፈታት ባለፈንድራዎች እሺ እነሱንም አዘጋጅና አቅራቢ ነበርኩኝ። ግማሹን አቅራቢ ግማሹን አዘጋጅ ነበርኩኝ። ከዛ ያ ታይም ላይ ማለት መቼ ማለት ነው 10 ምናምን ስጦር? አዎ። የዛ ታይም ላይ እንጂ የትዋና ፍላጎት አይደለም ያለሽ ጋዜጠኛ የመሆን ነው? አዎ። ከዛ ትምህርት ዩኒቨርሲቲ ምናምን? ዩኒቨርሲቲ ጆርናሊዝም ጀምሬ ነበር ግን አልጨረስኩትም። ታውሹ እሺ ከዛ ወደ አርቱ ገባሽ ማለት ነው? አዎ። ከዛ ባይ ኤኒ ሚንስ ግን አሰብሽ ታውቂያለሽ ከዛ በኋላ ይሄንን ለመስራት ለምሳሌ ጆርናሊዝም ብሰራበት ብለሽ? አዎ አይቀርም። አሁንም ማለሽ ሀሳብ? ቆንጆ ፕሮፖዛል አለኝ ያው እግዚአብሔር ሲፈቅድ ይሆናል። ብዙ ብር ነው የሚጠይቀው በጣም። ኦ ከፍ ያለሽ ሆኖ ማለት ነው? አዎ ማለት ምድረ ሀሳቡ ለአዲሱ ትውልድ ኢትዮጵያ ማስተዋወቅ ነው። በጣም አሪፍ። ሶ መቼ እንደሆነ ሳይሆን ጀስት ሀሳብሽ ውስጥ አለ ይሄንን ብሰራ? አዎ ሀሳብሽ ውስጥ አለ ያው እግዚአብሔር ሲፈቅድ ይሆናል። እሺ ቶ ከዛ በኋላ ሶሻል ሚዲያ ትተሻል። አሁን ደግሞ የልጅ እናት ነሽ። እናትነት እንዴት ነው? ውይ እናትነት እናት ሲኮን የሚታወቅ ነገር ይመስለኛል። እውነት ነው። በጣም በጣም አሁን ወልደሽው ምናምን ሲባል ሰምተህ ታውቃለህ? ወልደሽው ይሄ እናቶች በቃ በጣም ስታስቸግራቸው ነው ወልደሽው የሚሉትና ይሄ አንተ እዚህ እስክትደርስ ድረስ ያሳደገችህን እናትህን ከወለድክ በኋላ ነው እያንዳንዱ ነገር። ልጅህ ሲያለቅስ፣ ሲታመም፣ በላ አልበላ ብቻ ሁሉ ነገር የሚሰማ ከዛ በኋላ ነው። እና እናት በመሆኔ በጣም ደስተኛ ነኝ እግዚአብሔር ይመስገን። እና አሁን በዓል እንዴት ነው የምታሳልፊው? በዓልም ያው ከቤተሰብ ጋር ነው የማሳልፈው። በአሁኑ ግን ትንሽ ቢዚ ሆንኩኝ። አይደለ? አይ ከዚህ በላይም መሆን አለብሽ። ምክንያቱም እኛ በኋላ ቀምሰን ንግግሩን እንናገራለን። ከተመቸን በደንብ ቢዚ መሆን አለብሽ። ምክንያቱም ለብዙ ሰዎች አንደኛ ድካም ያቀላል፣ አንዳንድ ሰዎች ደግሞ በተለያየ ምክንያት በጣም ብዙ ሰው ቢዚ ሆኖ ነው የሚያሳልፉበት ስራ። እነሱ ሰዎች በቀላሉ ሊዲያ ዶሮ ጋር ደውላችሁ አንድ ዶሮ ሙሉ ሲባል ሙሉና ግማሽ አለዋል። አዎ ግን እኔ ሙሉ ብቻ ነው የምሰራው። ግማሽ ግን እንዴት ነው? አይ ዶንት ኖ እንዴት እንደሚሰራው አላውቅም። አዎ ሙሉ ሲባል ምን ምንድን ነው ያለው? ሙሉ ሲባል 12 ብልት ይኖረዋል። ያው ግማሽ ሲሆን 6 6 አድርገውት መሰለኝ። ኦኬ እሺ። ምን ምንድን ነው ግን ፈረሰኛውን እንዴት ግማሽ ይሆናል? ደግሞ ላይ ኖሮ ይችላል። አንድ ፈረሰኛ ነው ያለው። የዛኛው ቤት ወንድ ወንድ ነገር ነው ለዚህ ነው ሌላውን ጋር ሁለት ሁለት ስለሆነ ችግር የለውም። ሁለቱ ፓኬጁ ምንድን ነው የሚይዘው? ለምሳሌ አንድ ሰው ዶሮ ብሎ ሲደውል ምን ምንድን ነው ያለው? የኔ ሙሉ ዶሮ እና 12 እንቁላል። ሙሉ ዶሮ 12 እንቁላል። እንጀራ ምናምን የሚፈልጉ ከሆነ አለው? አንድ ኤክስትራ ኤክስትራ ደግሞ እንጀራ ከፈለጉ፣ ጠጅ ከፈለጉ፣ አይብ ከፈለጉ። እነዚህ በሙሉ ኤክስትራ ሆነው እንጀራ፣ አይብ፣ ጠጅ። እሺ በርበሬ ማዘዝ ይችላል። ሽሮ፣ ቅቤ። ከሊዲያ ዶሮ ሊዲያ ባልትና ወደ ሬስቶራንት ቢያድግ ይቀላል።
አዎ በዚህ አመት እንደ እግዚአብሔር ፍቃድ ሬስቶራንትን ከፍታለሁ። እሺ ስለቀጥል ይከተል ሆቴል ለምን አታረጉ? በጣም አሪፍ እሱ ረዳት በጣም አሪፍ። የመጨረሻ ግን የባህል አጭር ጌም አለች። እሺ አባባል የባህል ጥያቄዎች ናቸው። እሺ የባህል ናቸው እንዴ? አይደለም ምሳሌ ምሳሌ ንግግሮች ምሳሌ ንግግር ላይ እንዴ ነሽ? ደህና ነሽ? አይደለም። እሺ ምንድነው? ትንሽ ይሄን ብትጠጪሽ ባይ ዘ ወይ ለመሰለሽ ሞክ ብለኝ ሳት ትለም አስክረይ ነው ይሄን እንሞክራ ይሄን ማለት አይወደው አገኘዋለሁ። እሺ ሞክር። የጅብ ችኩል ቀንድ ይነሳል። አይወለት ምነበረ አወቅሽ አወቅሽ ሲሏት ባላ መጻፍ አጣብች አረ አይገርም እንደነገር ያላቀ እንደዚህ ይባላል። ኦኬ ቤት አለ ግርግዳ እየተራመደ ይሄ የነ ቶሎ ቶሎ ቤት ግርግዳ ሰንበሌት እኔ ማን ነው አረ ወራ ሰንበሌት ነው ያለ። እሺ ናቲ ተጣ እኔ እንትሩ ነው መሰለኝ ፍየል ከመድረሷ ከተርበ መጣስ እንዴ? አረ አይደለም ይሄ ነው ያስ እንዴ ጥያቄው ነው አስተናለብ ይሄ ፍየል ይሄ ከታሉ ማመጣ ከታል አንተ መጣህ አልክለት አላ ይገሯል ከታሏል መመጠሱ ተበጥሷል ተበጥሷል እንትን አለ እንዴ? ኦኬ ተጻጻት ያ ሱፍት ፍት ካፊ ሱፍ ካፊ ፍት ሱፍ ካፊ ፍት ካፊ ፍት ካፊ እሺ ቀጥል። ይኸውልህ ውሻ ቀደደው ጅብ ከሄደ ውሻ ጮኸ። ውሻ በቀደደው ጅብ ይገባል ሲቀደደው ነው። በርበሬ ቀንጥ ሚስት በርበሬ ቀንጥ ሰርገኛ መጣ በርበሬ ቀንጥ ሲ አሳውቀላንተ ጋር አሳባ አይደለም። ኦኬ ኦኬ ሲሮጥ የታጠቁት ሲሮጥ ይፈታል ግን ምንም የተፈታ ነገር የለም። እሺ አሳሳት ልጅ ቢሮጥ ካባቱ አይቀርም። አዎ ለማመሰለሽ ብዙ ተብያለሁ በልጅ ግን ተጨንኩል። እሺ ድርብ ያብር አንበሳ አያስር። እስ ድርብ ያብር አንበሳ አያስር ባይዘበይ ይተክራል አያስር ነው። እኔ ቼክ አድርጌያለሁ። ድርብ ያብር አንበሳ አያስር ያስር ያስር እህ እንደ ሳተቹ ነው የሚቆጠረው። ይሄ እኮ አንበሳ ነው አንበሳ አያስር መጣልኝ ስሙኒ። ይሄ አንተ ስሙ ሄኖክ ሄኖክ ድንቁ አይደለም ለምን አባባ ላይ እኮ ወንድሙ ማለት ነው ከያዝኩት ምንድነው ሄኖክ አባቦ አንተ ክልሽ እኮ ማሪ ደግሞ ማለት የለውም ሄኖክ ተብሎ ይላል እንዴ ታክሉ አበበ አዎ ወይ ከመለፈት ላቅራራስ ላለኝ። እሺ ሄሎ ካበበ እንዴ ስራተ ማንዴ ወሽር ነው እንዴ ይቀላል። እሺ አይ አባቱ ሰው ፋንታር አ እኔ ስራውት እድል ልስጥሽ። እሺ የመጀመሪያው ምንድነው እኮ እሱ እኮ ሊጠፋብኝ ጩቤ አርቲስት ነው ያልከው መሰለኝ። አርቲስት ነው ያልከው ጩባ ይወዱ እኔ ልሞክረው አርቲስት ነው። እሺ ሳይፉ ሳይፉ ፋንታውን ሳይፉ ጣም ፋንታውን አለ ለካ ኤግዛክት አላየ ፋንታውን ሳይፉ ፋንታውን ኤግዛክት። እሺ ይሄ መሳት አለበት መስከረም አበራ
ሴፕቴምበር ከዛ ሴፕቴምበር መስከረም አበራ ነው ናይስ አለም ፀሐይ አለም አለም አይኔን መቆሎ አረ አለም አለም አየሁ እሸቴ አዎ አለም አየሁ እሸቴ አለም አየሁ ፈርሶ አለም አይደለም አለም አየሁ ታደሰ ታደሰ አረም ታደሰ ተከለች አዎ ለከረ ያው ዛጋይ ፈርሶ ታደሰ ናይስ እንዳይሰ የረበት ይለ እናት መልስ ይርዳ ጤና yes አንቲ አይ ማለት ዝም ነው ማለት ገና ከማለት ይርዳ ጤናው እሺ አበራ አበራሽ ጆሮ አበራሽ ይሄኛው ነገር ሁለተኛ አላዛር አበራ ዘር ነገር ነው ሁለተኛ አበራ ዘር ነው አበራ አበራ አይደለም እሺ ሴት ወንድ ወንድ ነው ዘፋኝ ወንድ ነው ማብራት ብሎ ወንድ ዘፋኝ ማብራ ዲቦ ኩሉ እኔ አላውቀውም በቃ ይሄ ይርታል ግን ባይወታል እንዴ ላፉንቴ እንጂ ምን ብራኑ ተዘራ አዎ በስማ ብራኑ ተዘራ ትክክል ነሽ እንደ ወደ ሱስ ማም ይከራል ጃሩ እሺ ይሄኛው እንት ነው ካንፈር ነው ካንፈሩ ነው ጥርሱ ነው የምንወስደው ካንፈሩ አ አፉን በተቀላል ነው አፉ ቁጣል ታራይ አይ ኖ ኖ ሰሙን ግራብ ይተከበረ ሰው የተከበረ ሰው ያ ሴት ነው ግን ከው እንዴት ግን የተከበረ ሰው ራሱ እኛስ ያን ክብር ሌላ ሰውስ አይ ክብር ምን ማረጋለው ካት በደንብ አወቅኩት ማነው ክብር ዶክተር አፎርክ ታ ያ ያ አፎርክ እንዴ ይሄን በጣም ቀላል አለም ወደ ምድር ኢትዮጵያጆች አሁን ደግ ዘይውስ ካረጋ አለም አለ ተስፋ ያለሽ ይመጣ አለም ጻ አለም ጻ ተስፋ አለም ጻ ይወራል ሆፕ ነው የሚለው ከመጨረሻ ላይ ዛፋኝ ነው እሺ ተዋናይ አለም ሰገር ተስፋዬ በጣም ያናድዳል መስገድ አይደለም አይመጣልን እኛ ጻለት ነው ይመጣልን መስገድ አልመጣልን እሺ ጀራስ በጣም ያናድዳል ይሄ ማሳረጃ ነው ጥንቻ ጥንቻ ሰስር ጥንቻ ሰስር ምንድን ነው ስለዚህ ምን ብቻ አረምን ወስደው ከዛ እንትና ዳሞንቴ ስትወን ታደለረው አደለ ታደለ ከዚህ ጋር ደከረኝ ጥንቻው ታድሎ ኮነኛ ትሬድ 90s ላይ ነበር ስሙ ጠፋብኝ ወንድሙ ጀራ አደለ ድሬድ አደለ ዘራስጂ እኮ 90s ላይ ነበር በጣም ምን ነው ዘፋኝ ጌታን ጆኒ ራጋ አይደለም ሃይሌሩት ያ እኔ አውቃለሁ ግን ስሙን የጠፋብኝ በቃ በጣም ነው ወዲያው ገባህ አይደል ሶ አሁን መልሱን እንደሰጠሽ ነው የምታስቢ አዎ ግማሽ ግማሽ ስንት ነው ያለቀው እሷ ስንት ነው እሷ በደንብ መልሳለች አም ሶሪ ከታቱ ምንድን ነው ጆሮ ይዞት ይላል በጣም በጣም አሪፍ ነበረ እንዴ ምሳሌ ንግግሩንም ስሙንም አሸንፈል
ያው ሰው ሰሪፋይዘው ለአዲሱ ትውልድ ኢትዮጵያ ማሳወቅ ያስገዳል። ማሳወቅ እኔ አምቦ ገባሽ? አሁን አንተ ቤት ምናምን ሌላ ሰው ስለቻቸው እንዳል አይ ግድ ነው። በጣም አሪፍ ነበር። እንኳን ወጣሽ ስለተገኘሽ ደስ ብሎናል። አብረሽን ስላሳለፍሽ ደስ ብሎናል። እንደገና ደግሞ አዲስ ነገር እዚህ ሙያ ውስጥ ያሉ የተለያዩ ሰዎች አዳዲስ ሙያ ይሞክራሉ ይሰራሉ፣ እና እንደዚህ ደግሞ ሌላ አይነት ነገርም ሲሞክሩ ደስ የሚል ነገር አለ። ለሁሉም እንደ ጥንካሬም ነው፣ መስራትም ሀሳቡንም ራሱ ለሰዎች ያመጣል እና በጣም አሪፍ ነው። ሊዲያ ዶሮን ማዘዝ ለምትፈልጉ እዚህ ጋር ስልክ እናስቀምጥላችኋለን። ቅድም እንዳለቻችሁ ፈልጉትን ነገሮች በሙሉ ደውላችሁ ማግኘት ትችላላችሁ። መጨረሻ ደግሞ አንቺ የምትይው ነገር ካለ ናቴ፣ ስለጋበዝከኝ በጣም አመሰግናለሁ። በቃ መልካም አዲስ ዓመት። መልካም አዲስ ዓመት ይሁንላችሁ። መልካም በዓል እናንተንም መልካም በዓል። አሁን አንድ እንግዳ ይመጣና ከእሱ ጋር ቁጭ ብለን ደግሞ የዶሮ ጣዕማችንን ቁጭ ብለን እዛ ቪዲዮ ላይ ነው መልሱ የምትሰሚው። አናግሩኝ፣ ደውለን ደውላችሁ አናግሩኝ። ግን አሪፍ እንደሚሆን አይ በጣም አሪፍ ዶሮ ነው። ሲታይ ራሱ ምግብ ባይን ይገባል አይደል የሚባለው። ቀድም ስከፍተው በእውነት በጣም ያምራል። እና የዶሮ አድናቂ ነኝ፣ በጣም ነው የምናመሰግነው። እኔም በጣም አመሰግናለሁ። እሺ እንግዲህ አሁን ወደ ሁለተኛው እንግዳይ ተላልፈናል። እንግዳይን ጋብዣለሁ። አሁን ሲመጣ ነው የምታውቁት፣ አልነግራችሁም። ሰርፕራይዝ ነው። ዲር ናቲ ሴ ጤና ስትልን እንዴት ነህ? ሁሉ ሰላም ነው? ሁሉ አሪፍ አለን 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 አመሰግናለሁ። እስኪ እሺ፣ ታንክ ዩ ቨሪ ማች። አመሰግናለሁ ሰይ። እንኳን አደረሰ። እንኳን አብሮ አደረሰ። በዓል እንዴት ነው? በዓል ቆንጆ ነው ሰይ። ኦኬ፣ ባለፈው ጋብዘህን ነበር። አዎ፣ ግብዣችንን እኛ ደግሞ አጣጥመን ዝም አንልም። አዎ፣ አመቱ ሳይወጣ መልሳለሁ። ኦኬ። ይሄ ነው። አዎ፣ ጠላዩን ጠጅውን። ኦ ፕሊዝ ጠጅ። ኦኬ ጠጅ። ኦኬ፣ ይህንን እዛ ጋር ወጣ ብዬ ይህ ይፈነዳል ብሎ። ቆይ ምንም የፈነዳ ነገር የለም። ኦኬ ኖር። ኦኬ ማነር ማነር፣ ብርጭቆይን ከታች መያዝም ከፈለክ ከታች ነው የምትይዘው። ታንክስ ታንክ ዩ አመሰግናለሁ። የሚገርምህ ግን እኔ ደግሞ ስጠጣ የማደርገው ነገር ምን አለ መሰለህ? ናይስ እልና ግን እድሜውን ቼክ ልታደርግ ነው ወይስ ብሪዝ እንዲያደርግ ነው? እኔ ሽታውን አየዋለሁ። የዚህ ሽታውን አያለው። አሁን ምን ያው እንትኑ ደግሞ ወደ ፍሪስዋል ወይ ጥርት ብሏል የሚለውን ከጠጅም ታያለ። እንደዚህ ታየዋለ። እንደዚህ ታየዋለ። ውስጡ አበሻ ስትሆን መድኃኒት አድርገውበታል። ይደረጋል ይደረጋል። የጠጁ ኳሊቲ ይታያል። ጠጁ አሪፍ ነው። አንተ ከየት ነው? ጦቢያ ጠጅ ነው። እውነት ጦቢያ የሚባል ጠጅ ነው። እሱ እስኮ አረ እንትኑ ራሱ ጥርት ያለ ነው፣ ያስታውቃል እኮ። ቺርስ። ለምን ለአዲስ ዓመት ነው? ለአዲስ ዓመት ለአዲስ ዓመት እንኳን አደረሳችሁ። እና ግን እቺ የምታሽከረክራት እሷ ምንድናት ነው? ይሄ ለጠጅ አይሆንማ። እሱ እኮ አይ፣ ለወይን ሲሆንስ ምንድን ነው? ለወይን ሲሆንማ ብሪዝ እንዲያደርግ ነው፣ ሞለኪሎቹ እንዲሰባበሩ ነው። ብዙ ጊዜ የቆየ ወይን በተለይ እነዚህ ሰውነት ውስጥ ሲገባ በጣም ይጎዳሃል። ይሄ በተለይ ኤጃቸው በጣም ከፍ ያሉ ወይኖች ዝም ብለህ አጠጣም። ዲካንቲ ውስጥ ቀጥተህ አስቀምጠህ ከተነፈሰ በኋላ ነው የሚጠጣው። ኤጃቸው በተለይ 25 ዓመት የሆኑ ወይኖች ሊጎዳ ይችላል፣ ሊረብሽ ይችላል። ምን ያህል ጊዜ የተቀመጠው ነው? ለምሳሌ ቆንጆ ነው ወይን ወይኑ በተለይ በተለይ ከአደልት ወይን ባይሆን፣ አደልት ወይን ማለት ይሄ ያንግ ባይሆን ልጅ ባይሆን ወይን ደስ ይላል። በቆየ ቁጥር ነው ብሩም። ኢቨን የሆነ ሰዓት ላይ መነጋገር የሆነው ይሄ አትላንቲክ ውቅያኖስ ላይ የተገኘ ወይን በአሁኑ ሰዓት በብዙ ሚሊዮን ዶላር እየተጠራ ያለ ወይን አለ። ተቀምጦ ተገኝቶ። ስለዚህ እድሜ በጨመረ ቁጥር ዋጋውም ይጨምራል። ምክንያቱም እድሜው ነው በጣም ወይኑ አንድ ቆንጆ ወይን ነው የሚያስብለው እየቆየ በሄደ ቁጥር
አሪፍ እየሆነ ይላል። በጣም አሪፍ። ስለዚህ አሁን ደግሞ ሌላ ምን አለ መሰለ? እንደው ዛሬ ስለተራኝ በጣም ነው ደስ ያለኝ። አብዛኛው ሰዎች ምንድነው ስለጋበዝከኝ ባላዊ ምግብ ያገራችንን ምግብ እንድሞክር ስላረከኝ በጣም ነው ደስ ያለኝ። ምክንያቱም እኔ ሙያዬ ስለሆነ ነው እዛ ሆቴል ውስጥ እየሰራ ያለሁት። ፋይን ዳይኒንግ ሬስቶራንቶች እነዚህ የውጭ ምግቦች የሚሸጡበት ጋር ነው ብዙ ጊዜ የምውለው። ትሬኒንግ የሚሰጠውም አደራጃቸው ሬስቶራንቶችም ለምንድነው ይሄ ጉረኛ ነው ብሎ የሚያስቡት ነገር አለ። ለምንድነው ያበሻ? እኔ ሀገሬን አክብራለሁ። ታሪክ ባሌን ታሪኩን አገሬን በጣም ወድ ሰው ነኝ። የአገሬን ታሪክ አስጎብኝም ነኝ። የአገሬን ባህል ታሪክ ቅርጽ ነው ማስተዋውቀው። ስለዚህ እኔ ከሙያዬ ሪሌትድ ስለሆነ ነው እንጂ ከሙያዬ ጋር ስለተያያዘ ነው እንጂ እኔ የአገርቷን ምግብ ጠልቼ አይደለም ይሄን ማድረገው። እና በዚሁ አንተ ይሄኛውን እንድትነግር። ትክክል። በጣም ትክክል። እኛም ደግሞ ስንጠራውም ዶሮም እንዳለ ስንነግረው ደስ ብሎት መጣለው ብሎ ስለሆነ ያደረገልን። አሁን ዶሮን አቀርበዋለሁ። ዶሮን ሊዲያ ዶሮ የምትባል ልጅ ነች የሰራችልን። ምን አደረግኩ ግን እኔ ትንሽ ተሰማኝ። እኔም ሙያ እንደሌለኝ ሰው ሰው በቤቱ ባዳ መሆን የለበትም ብዬ እኔ ደግሞ ቀለል ያለች ጥብስ ናይስ ይቀመስልሃል። በጣም አዎ፣ ይሄ እንደ እንትን ነው እንደምለመሰለ ስላይስ ነው። ቀለል ያለሽ አጠባበስ እንትን ነች። እሷን አንዴ ሰራትና ለስራት ወይስ እዚህ ጋር ላውራት እናንተን እናደርጋት ላቅርባት? ስለዚህ ምግቡን ላምጣውና ቀምስልናለ። ትክክለኛ ሀሳባችሁን ንገሩኝ ያለች። እኔ ማብሬ ነው ባይዚህ ምቀምስ። ኦኬ አሪፍ ናይስ። ኦኬ ላምጣው። ኦኬ ጠጣ። እስከዛ ጠጁን እኮ መሰረት ሰከረ ጠብቆ ያንተ እኩል አይደል ቀዳለ ያኔ ወደው ሻት ጥብስ አረም ምግብ ራሱ ጥብስ ያለ ቺና አረጋ ጋር ቲማቲም ቃሪያውን አድርገን እናወጣታለን። እሺ መሳ አቤ። እንትን ደረቅ ይበል ወይስ ረጠብ ይበል? ባክ ረጠብ ይበል። ረጠብ ይበል ጁሲ። በጣም ሞር ግሬቪ ሳይሆን መካከለኛ ማለት ጁሲ ነው። ጁሲ ነው የሚሆነው። ኦኬ ትንሽ ደቂቃ በቃ። እሺ እሺ ጨርሼ ነበር ግን ለጁሲ ዋ ነው። እሺ በቃ ጁሲ ተብሏል። በቃ ዋ ነው ማለት። አሁን ጁስ ያርገናል። እሺ ናቲ አላገዝኩም እንግዲህ። አረ ይሄ እኮ ግብዣ ነው ደግሞ። ይሄ ያው ጥሬ። ኦኬ ስለዚህ ጥሬው እኔ አካባቢ ሆና በጨረሻ በቃ ፋይናሊ ፋይናሊ ደረሰ። እንዴት ነው ሲታ ያምራል? በጣም ያምራል። አዎ ይሄ በሙሉ እንግዲህ አንተን ለመጋበዝ በዛውም እንድትቀምስልን ሙያችንንም አመሰግናለሁ። እንግዲህ ሲንግል ነው ብለህ በዚህ አመት ባል እንዳይከፈው ዘመድም የለውም ብለህ አዲስ አበባ ስለጠራኝ አመሰግናለሁ። ቴንክ ዩ በጣም። እኔም እስቲ ያዝ እጃችንን እንግዲህ ታጥበናል። እንጀራ ያዝና ከዛ ከዶሮ እንጀምረዋለን። ለአንተ ስለምርቅ ትንሽ እኔ ብዙ የቀዩ ነጩ እንጀራ ነው የምወደው። ስለዚህ ትንሽ ጥቁር ተላለ ጥቁር ሞክር እያልከኝ ስለዚህ ለአንተ ትንሽ እሺ፣ በዚህ ላግዝ እንጂ ቢያንስ። ስንት ላድርግልህ? ሳይ አንድ ብቻ ጨምርልኝ። እኔ ብዙ ምበል አይደለሁም። እስኪ ዶሮውን እንሞክረው። አይቡን ባክ ዋናውን ነገር የራበው ሰው እኮ ይህንን ዶሮ እኔም አልቀመስኩትም። ሊዲያ እስቲ ቅመሱልኝ እና እንዴት እንደሆነ ንገሩኝ ብላለች። አይቡ የእሷ ነው። መጀመሪያ ዶሮውን እንቅመሰው። እንድገምበት አይደል?
ያው አይቡን እንዳታቀላቅል የዶሮውን ጣም ለማውቅ ኦኬ አይቡን በኋላ ተበላል ይጂሽ ባረክ ባክሽ ወረት በጣም አሪፍ በጣም አሪፍ ነው የማቃጠል ስሜት ራሱ ይሉ አዎ በጣም አሪፍ በጣም አሪፍ ነው በእውነት በጣም ብዙ ሞክሩት ጀውሩና ይሄንን ቤታችሁ ስላችሁ ሞክሩት በጣም አሪፍ አዎ እስቲ እንቁላልና አጥንቱ this is nice አረ በጣም አሪፍ እኔማ አሁን ነው ኦርደር ፕሌስ ማረገው አረ በጣም አዎ አዎ በጣም አሪፍ ለበዓል አዎ አንዴ ድካም ያቀላል እኮ ለክ ነው ቹ ወደ አንተ ጥብስ ሲንዶር አጣጣምኳት እስቲ ያለኝ ጥብስ ያንተን ጥብስ ባድስ አጠቃላይ እንጀራ ነው ሞክረው እሺ ሌላኛው ደግሞ ምንድነው ትማትሙንና ሽንኩርቱን አበዛው ምንድነው ስጋውን እንትላውን ለመቆጣብ አስመዘ ትማቲም በስጋው ነው ኦኬ ያው አንድ ጥብስ ሲሰራ ሶስት ነገሮች አሉ Man, this man is good. Bonnet. Bonnet. EJ Barak. I'm going to ask you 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 to ask you. Man. What's your contest? I'll ask you to ask you to ask you to ask you. Come on. Bonnet, very nice, Nati. Keep going, man. Man, go. I'm going to ask you to ask you. Very nice. But I'm soft, no? Juicy, no? ፍሌቨሩ ደሞ ወንደርፉል ነው ቴንክ ዩ ባውነት በጣም አሪፍ ነው እነት አሁን እንግዲህ ቀምሼው ስለወደድኩኝ የግድ መጨመሬ ስለማይቀር ኤግዛክት ሊቻል በጣም አሪፍ ነው እነት ቬሪ ናይስ ለቁርጡ ቦታ እንዳያንሰን አረ አሁን እችንና ቆምና ቁርጡ አንበላል በጣም አሪፍ ነው አሁን ስለዚህ ይሄንን በዚህ ዘክተናል የኔም ጥብስ ተወዷል የሊዲያ ዶሮ ምርጥ ነው ተብሏል አሁን ይቀርል ጥሬ ሊ እንደነ አዎ ጥሬ ሊ እኔ ጥሬ አልበላ ምንድነው ቁርጥ ለምን አፍጥጥ እኔ አለመርኩ እኔ እንዲህ ሰዎች ሰርቼ ማቅረብ ነው እንጂ ግን ቁርጥ በጣም ምትወደው ነው ምትመስረው ነው መስረው አ ጋርት ቁርጥ አልበላም ክትፎም እኔ የበሰለ ካልሆነ አልበላ ኦ ሪሊ አይ ቲንክ ለምን ስለዚህ እኔ ልሞክርላ አዎ ሰኔንም የቁርጥ ቀን ልጅ መሆኔን አውቀ ነው እንደዚህ ተፈክ ቆንጆ ቁርጥ ያስተካክል ታገርጂ ቁርጥ ካለች ስለዚህ ለስ ቴስት በድድ ብቻ ነው በምላሱ ሊታይ ይችላል አሪፍ ስጋ ቤት ነው በሬ በሬው ምንድነው ያረ ነው እንዴ ቆንጆ ነው ለስለስ ያለ ነው አህ አሪፍ ነው አዎ አይኔ እንግዳ አለኝ ቆንጆ ይሆናል ለስለስ ያለ ነው አዎ አሪፍ ነው አዎ በጣም ቆንጆ አዎ በዓል እንዴት ነው የምታሳልፈው መሰለህ ኦ በዓል ያው ምስት ከመፈለገው እጪ አው ከሱ ውጭ ባልን ብዙ ጊዜ ያው በስራ ነው ማሳልፈው ኦኬ በስራ ነው ስለ ያው የባል ቀኑን ያው ዘመድ ጋር በመሄድ አዲስ አበባ ያሉ ዘመዶች አሉ እነሱ ይጠሩኛል እነሱ ጋር እየሄድኩኝ እኔም ደግሞ ትርፍ ጊዜን የሚጠይቃቸው ሰዎች አሉ እነሱ ጋር እየሄድኩኝ እነሱን እየጠየቅኩኝ ነው ማሳልፈው በጣም አሪፍ እኛም ደግሞ ዛሬ ከኛ ጋር ስላሳለፍ በጣም ደስ ብሎናል አብረን ቆይታ ስላደረግን እኔም በጣም ደስ ብሎኛል ሰይ እንግዲህ ሁላችሁንም አብራችሁ ለነበራችሁ አብራችሁ ለቆያችሁ መልካም በዓል ይሁንላችሁ ነው ምንለው መሳያ መልካም በዓል ማለት የምትፈልገው ሰው ሊሆን ይችላል ወይም ደግሞ የቀረ ሐሳብ ካለ አዎ የቀረ ሐሳብ የለም ያው ምለው ነገር ቢኖር ለመላው ኢትዮጵያውያን እና ለቤተሰቦቼ እንኳን አደረሳችሁ አንተንም እንኳን አደረሰ ማለት ፈልጋለሁ ቴንክ ዩ ናቲዬ በጣም ነው ማመሰግነው ሰር እሺ እኔ በጣም ነው ማመሰግነው ሁላችሁንም መልካም በዓል ይሁንላችሁ ቻው አሁን ቶሎ እንብላ ለቀረጻው ብለን አረ አሁን